ዛሬ ፈተና አለኩ ወዲት ምትታገባም እንዴ ምን ዛሬ ፈተና አለ እንዴ በቃ ላጥነው ከንተ ሰራለሁ ይቅርታ እኔ አላስቆርጂም ለምን አባህ ነው ማታስቆርጂኝ ስለማይጠቅመና ሚጠቅመኝና ማይጠቅመኝ አንተ ነግረኝ ايو على سكور جيم تلا عندك كنت عندي تشارجين وانسى كم فرت بقى سكور جالو اشي تماريوش ሁላችሁም የፈተና ወረቀት ከደረሳችሁ ሁለት ተማሪዎች ይቀሩኛል ሁለቱም ከመቶ መቶ ደፍነዋል ስለዚህ እነዚህ ሁለት ተማሪዎች የመለያ ጥያቄ ጠይቃለሁ እስኪ አችሎም አንዴ ወደዚህና እሺ አችሎም ዶሮን ሲያታልሏት ዳሽ ሀ በስናይፐር ጣሏት ለ ውሃ ሞቀው ለገላሽ ነው አሏት ሐመሮሃ በሬ ነቀባቸው መ መልስ የለም ለ ውሃ ሞቀው ለገላሽ ነው አሏት እስቲ ቾምቢ ኤችአይቪ ኤድስ መተላለፊያ መንገዶችን ንገሪ በቴሌቪዥንና በሬዲዮ አባዬ በረሮ ይበላል እንዴ ኡፍ ሁለተኛ እንደዛ ነው ወሬ ምግብ እየበላን እንዳታወራ አላልኩም ነበር እሺ በቃ ተወው አባዬ በልጄ አሁን ጠይቀኝ ምንድን ነበር ጥያቄ አይ አባዬ ተወው በቃ ቀደም እኮ የመበላው ምግብ ውስጥ በረሮ አይቼ ነው አሁንማ በልተዋል እማዬ አቤት ልጄ ትምህርት ቤት እኮ ወላጅ አምጣተ ብያለሁ አትሄጂልኝም ለአባትህ ነገረው እሱ ይሄድልህ እሱን እኮ ባለፈው ሞቶ ነው ብዬ አስፈቅጄበታለሁ እሺ በቃ ለእህትህ ነገራት እሷንም እኮ ወልዳለች ብዬ አስፈቅጄባታለሁ እንዴ እሺ ወንድምህንስ እሱን ደግሞ ዘምቷል ብዬ አስፈቅጄበታለሁ ታዲያ እኔን እስካሁን እንዴት ምንም ውስጥ አላስገባኸኝም ያው ለክፉ ቀን አስቀምጨሽ እኮ ነው እሺ ተማሪዎች ራሴን ላስተዋውቃችሁ እኔ አዲሱ የሳይንስ መምህራችሁ ነኝ እና በዛሬው ክፍለ ጊዜያችን ሁላችንም እንተዋወቃለን እና ወደዚህ እየወጣችሁ ሁላችሁም ራሳችሁን ታስተዋውቁኛላችሁ እሺ ከዛ ጠግን ጀምራለን እስቲ አንተ ናና ራስክን አስተዋውቀን እኔ ሳንቾ እባላለሁ ቲቸር እሺ ሳንቾ እስቲ ወደፊት ምን መሆን ትፈልጋለህ ወደፊት ሚሊዮነር ሆኜ አለምን ዞሬ በጣም ቆንጆ ሚስት አግብቼ የፈለገችውን አድርጌ ቪላ ውስጥ እየኖረች የፈለገችበት ቦታ በራሷ አውሮፕላን እየተጓጓዘች በቃ በአጠቃላይ ሚስቴን ማስደሰት ነው የምፈልገው እሺ ሳንቾ እናመሰግናለን ጥሩ እቅድ ነው እንደምታሳካውም ደግሞ ተስፋ አደርጋለሁ እተማመንብሃለሁ እሺ ቀጣይ ተማሪ ደግሞ ከሳንቾ ጀርባ ያለሽው ነይና እንደ ሳንቾ ራስሽን አስተዋውቂልን እኔ ደግሞ ጫልቱ እባላለሁ እሺ ጫልቱ እስቲ አንቺስ ምን መሆን ነው የምፈልጊው ወደፊት የሳንቾ ሚስት ተማሪዎች ዛሬ የምንማረው ስለ ሰው ልጅ መተለውጥ ነው እናም የሰው ልጅ የመጣው ከዝንጀሮ ነው ቲቸር እዚህ ጋር አንድ ጥያቄ አለኝ ጠይቀኝ ምንድን ነው እሱ ይቅርታ ቲቸር ግን ዝንጀሮች ጭራ አላቸው እኛ ግን የለንም ለምንድን ነው የሴቶችን ባላውቅም የወንዶች ግን ወደፊት ዞሮ ነው ውዴ ምሳሌ አቅርብልህ እንዴ አዎ ይቅረብ ውዴ እሺ በቃ ወጡን ሰርቻለሁ እንጀራውን ከሸምሱ ገዝቼ እመጣለሁ ባለፈው የገዛሁት ጤፍ ኩሽና ውስጥ አለልሽ እኮ ለምን በሱ አጋግሪም ይቅርታ ውዴ እንጀራ እኮ መጋገር አልችልም እዴ
መጋገራችን እና ሁለት ጎረምሳ ቤት ውስጥ ምን እንሰራለን ታዲያ? ቶሎ ቤት በፍጥነት አይኔ እንዳያይሽ ከዚህ ቤት ውጭልኝ። እሺ ምን ልርዳ? ዶክተር ትከሻዬን ስነካው እያመመኝ ነው። ስትነካው ነው የሚያመኝ? አዎ ዶክተር። ታዲያ ለምን ትነካዋለህ? ውድ ደንበኛችን ምን መጠጣት ይፈልጋሉ? ጭማቂ ሻይ ወይስ ቡና? እስቲ ሻይ አድርግልኝ። ምን አይነት ሻይ ይሆንልህ? በቅመም በለውዝ ወይስ በሎሚ? በቅመም አድርገው፣ ካልሆነ ደግሞ ወተት አምጣልኝ። ወተቱ የምን ይሆንልህ? የላም አድርገው። በስኳር ወይስ ያለ ስኳር? በስኳር አድርገው እንጂ። ስኳሩ የምን ይሁን? የሀገር ውስጥ ወይስ የውጭ? በቃ ሁሉም ይቅርብኝ፣ አንድ ብርጭቆ ውሃ ብቻ ስጠኝ። አምቧ ወይስ የታሸገ? በቃ የታሸገ አድርግልኝ። ምንድን ነው? በብርጭቆ ይሁን እና እንግዲህ አበባል ልታመጣው ነበር እንዴ? እሺ በብርጭቆ አምጣልኝ። ከፍሪጅ ወይስ ከውጭ? ፈጣሪ ሆይ በቃ ከፍሪጅ አድርገው። ምንድን ነው? አሁን የገባ ወይስ የቆየ? ኡፍ አንተ ሰውዬ ግን ምን እንደምትለኝ። አንተ ቀደም እኮ ጓደኛህ ብቻውን ሲያወራ አየሁት። ምን ሆኖ ነው ግን? ባክህ አግብቶ ነው እንዴ? ደግሞ መቼ ነው ያገባው? እኔ ሳልሰማ ባክህ። ሰኞ ተዋወቁ፣ ማክሰኞ እንጋባ አለችው፣ ሮብ ተጋቡ፣ ሐሙስ አንቺ ትብስ አንተ ትብስ ተባባሉ፣ አርብ ደግሞ አንቺ ብስብስ አንተ ብስብስ ተባባሉ። ከዛ ቅዳሜ ሰክሮ ሲመጣ በሰደበችው ስድብ በንዴት አሳበደችው። እሁድ ደግሞ ያው አማኑኤል ገባ። አንተ የታባ ነበርክ እስካሁን? መጠጥ እየጠጣሁ ነበር። ጭራሽ ሰክረህ ነው የመጣኸው? ና አሁን እዚህ ጋር ተቀመጥ። ከመች ጀምሮ ነው ግን እንደዚህ የተበላሸው? ጭራሽ እየጠጣህ መምጣት ጀመርክ? ባካውን ዝም ብለህ ወሬውን ተወውና አንድ ጥያቄ ልጠይቅህ። ምንድን ነው? ጫልቱ ከበደና አለማየሁ ከበደ እህትና ወንድም ከሆኑ እና ምን ይሁን? አሊ ቢራ እና መታ ቢራ ወንድማማቾች ናቸው እህትማማቾች? እሺ ተማሪዎች እንደምን ዋላችሁ? በዛሬው ክፍለ ጊዜ የምንማረውን ትምህርት ከመጀመራችን በፊት በባለፈው ክፍለ ጊዜ የተማርነውን እንከለሳለን። በባለፈው ክፍለ ጊዜ እንግዲህ ስለ ሶስቱ የኒውተን ስሎው ተምረን ነበር አይደለ? ሶስቱን የኒውተን ስሎዎች አይተናል። እስቲ እነሱ ማን ማን ናቸው እስቲ የሚያስታውሰኝ? ሳንቾ እስቲ አንተ ንገረኝ። ባትሪ ሎ፣ ቦሎ እና ቶሎ ናቸው አትቸር። ምን አንተ ደደብ፣ ሁለተኛ እዚህ ክላስ እንዳላይ በእኔ ክፍለ ጊዜም ጭራሽ እንዳገባ። ጓደኛዬ እኔ ሰሞኑን ቤት ስለሆነ ሙለው አንዳንድ መጽሐፎችን ላነብ ነው እና እስቲ አንተ አንብበው ያስለቀሰ መጽሐፍ ምንድን ነው እስቲ ንገረኝ፣ እኔም ላንብበው። ታዲያ እኮ ቀላል ነው። ለምን ማትስና ፊዚክስ መጽሐፍን አታነባቸውም? ለጉድ ነው የሚያስለቅሱት። እሺ ተከሳሽ፣ በስልክ ስርቆት ወንጀል ተከሰህ ነው የመጣኸውና የክሱ ቻርጅ ደርሶሃል? አረ ክቡር ፍርድ ቤት፣ እኔ ስልኩን ብቻ ነው የወሰድኩት፣ ቻርጀሩ አልደረሰኝም። ጓደኛዬ እስቲ አንድ ነገር ልጠይቅህ። ጠይቀኝ። ምን ችግር አለው? ህይወት ለአንተ ምንድን ነው? እስቲ ለእኔ ህይወት
منوري دكام لفات سكيت نو استي لانت سيوت من دنو لاني دمو يا قدني مستنات هيوت